ነጻ ቻናል ቤተሰቦች ሰላምታዬ በያላችሁበት ይድረስ ላለው እነሆ ዛሬ በሌላ አዲስ ቪዲዮ ወደ እናንተ መጥቻለሁ እንግዲህ እንደሚታወቀው ፕሮግራም የማቀርብላችሁ በሁለት ቋንቋ መሆኑን እንድታውቁልኝ ይፈልጋለሁ በአፋን ኦሮሞ ና በአማርኛ ቪዲዮዬን አይታችሁ ከወደዳችሁት ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ዛሬ ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቤተሰቦች ደግሞ ሰብስክራይብ አድርጋችሁ የደውል ምልክቷን መጫን እንዳትረሱ እንዲሁም ሀሳብ አስተያየታችሁን ጥያቄም ካላችሁ በኮመንት ላይ አስቀምጡልኝ እያልኩኝ እንግዲህ ቤተሰባዊ የሆኑ ፕሮግራሞችን ወይም የቤተሰብ ሳይኮሎጂ ወደ እናንተ ይዤ እንደምቀርብ በመጀመሪያ ቪዲዮ ላይ እንደሚታወቀው እንደ መግቢያ አቅርቤላችሁ እንደነበር ይታወሳል ዛሬ ቀጣዩን ይዤላችሁ በቅብያለው ከትምህርቶቹ ጋር ነጻነት ነኝ መልካም ቆይታ ምራፍ አንድ ክፍል አንድ ልጆች ምንድናቸው ልጆች ማናቸው ለልጆች ያለን አስተሳሰብ ምን ይመስላል የሚለውን ከህብረተሰባችን ና ከመጽሐፍ ቅዱስ አንጻር እያስተያየን አብረን የምንማማር ይሆናል አብራችሁኝ ቆይ ህብረተሰባችን እንደምናውቀው ስለ ልጆች ያለው ግንዛቤ ስለ ልጆች ያለው እውቀት በጣም አናሳ ነው ይሄን ያልኩበት በምክንያት ነው እና ልጆች በጣም የህብረተሰቡ ዝቅተኛው ማህበረሰብ እንደሆኑ ወይም ዝቅተኛ እንደሆኑ እናያቸዋለን እንደውም ከነተረቱ ልጅ አቦካው ለራት አይበቃም የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ ሌላም ደግሞ የሚሏቸው ብዙ አሉ ልጅ ያለ ልጅ አከለ እያሉ ለልጆች ያላቸውን አመለካከት እጅግ በጣም ዝቅተኛ ና እኛ እንደዚህ ነው ብለን ስለ ልጆች መልካም ነገር እንዳናስብ የሚያደርጉን በጣም የቆዩ አባባሎች አመለካከቶች እንዳሉ ሁላችንም እናውቃለን ነገር ግን ህብረተሰባችን እንደሚለው አይደለም መጽሐፍ ቅዱስ ስለ ልጆች ያለው ቦታ በጣም ከፍ ያለ የላቀ እና ከማንም እና ከምንም በላይ ትልቁን ስፍራ እግዚአብሔር በመጀመሪያ ለልጆች እንደሰጠ ማወቅ ይኖርብናል መዝሙረ ዳዊት 127 ቁጥር ሶስት ላይ እንደዚህ ይላል እነሆ ልጆች እግዚአብሔር ስጦታዎች ናቸው የሆድም ፍሬ የእርሱ ዋጋ ነው እያለ እንደዚህ እግዚአብሔር ቃል ይናገራል ስለዚህ ታዲያ ልጆች የእግዚአብሔር ስጦታ ከሆኑ ለምን ልጅ ያለ ልጅ አከለ ልጅ አቦካው ለራት አይበቃም እያልን ስለ ልጆች የማይሆኑ ተገቢ ያልሆኑ ንግግሮችን እንናገራለን እግዚአብሔር ባስቀመጠው ቤተሰባዊ መርህ በጋብቻ ተጣምሮ ለሚኖሩ ጥንዶች ወይም ተጋቢዎች ከሰጣቸው ዋና ዋና መንፈሳዊና ማህበራዊ ኃላፊነቶች ውስጥ ልጅን ወልዶ ማሳደግ ዋናው ነገር እንደሆነ ልናስተውል ይገባናል ወላጆች ኃላፊነታቸውን በአግባቡ ለመወጣት ልጆች ድንገት ወይም በስህተት የመጡ ፍጥረታት ወይም ክስተታዊ ፍጡር እንደሆኑ ከመቁጠር በመቆጠብ በእግዚአብሔር ካላቸው እውቅና አንጻር በተገቢው መንገድ በመረዳት ልጆች ማናቸው ለሚሉት ጥያቄዎች ተገቢው ምላሽ ወይም አስፈላጊው ምላሽ መስጠት ይኖርባቸዋል እንግዲህ ስለ ልጆች ምንነት መጀመሪያ ላይ የምናገኘው ልጆች የፈጣሪ ድንቅ ታምራት መገለጫ ናቸው የሚለውን እናያለን ልጆች እግዚአብሔር የመጀመሪያዎቹን አዳምንና ሔዋንን ከፈጠረበት የፍጥረታት ጅማሪ አንስቶ አሁንም ሆነ ወደፊት የፈጣሪነቱን ድንቅ ስራ በዋናነት የሚያስረዱ ወይም የሚያመለክቱ ናቸው በዚህ ስልጣኔ በበዛበት እና ሰዎች መጥቀው አጃኢብ የሚያሰኙ ነገርን እየፈጠሩ ባለ በዚህ ጊዜ እንኳን ሰውን መፍጠር ብዙ ጥረዋል ይሁን እንጂ አንዳቸውም ሙሉ የሆነውን ሰው ግን መፍጠር አልቻሉም ምክንያቱም ሰውን የመፍጠር ሀላፊነት ወይም ድርሻና ችሎታ የአንዱ ፈጣሪ ብቻ ስለሆነ እዚአብሔር እንዴት አድርጎ የሰው ልጅ እንደፈጠረ መዝሙረ ዳዊት ቁጥር 139:13-14 ላይ መመልከት እንችላለን አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል ግሩምና ድንቅ ሆኜ ተፈጥር ያለውና አመሰግንሃለሁ ስራ ድንቅ ነው ነፍሴም እጅግ ታውቀዋለች እያለ እዚ ጋ ንጉስ ዳዊት እግዚአብሔር እንዴት ድንቅና ልዩ አድርጎ እንደፈጠረው እዚ ጋ ይመሰክራል ስለዚህ የሰውን ልጅ የመፍጠር ድርሻ ያለው በማ እጅ ነው ካልን በአንዱ በእግዚአብሔር እጅ ብቻ መሆኑን እንመለከታለን ሰው በእናት ማዕፀን ውስጥ በአንድ ወንድና በአንድ ሴት የዘር ቅንጣት ውህድ እያንዳንዱን ቅርጽ ድንቅ ረቂቅ ተፈጥሮአዊ አዊ ሂደትን አልፎ ስለዚህም ልጆች የእግዚአብሔር ድንቅ ተአምራት መገለጫ ናቸው ያልነው ያለመጋነን እንደሆነ ያስረዳናል ሁለተኛ ልጆች የጥንዶች ዘለቄታዊ ጥምረት ማሰሪያ ወይም ማህተም ናቸው። ያው ለማስረጃ ያክል ከመጽሐፍ ቅዱስ ስለሆነ የምንወስደው ዘፍጥረት ምዕራፍ 2 ቁጥር 24 ላይ ስለዚህ ሰው አባትና እናቱንም ይተዋል ከሚስቱም ይጣበቃል ሁለቱም አንድ ስጋ ይሆናሉ ይላል ሁለቱም ከተጋቡ በኋላ አንድ ስጋ ሲሆኑ የትዳራቸው ማሰሪያ ማህተም ሆነው የሚወለዱ ልጆች ይመጣሉ በሌላ በኩል በባልና በሚስት አንድ ስጋ መሆን የእርስ በርስ የዘር ህዋሳት ውህድ በእግዚአብሔር ታምራዊ አሰራር ሁለት የዘር ግንድ ከሆኑት ጥንዶች የዘር ውህድ ወደሚቀጥለው ትውልድ ወይም ኔክስት ጀኔሬሽን ወደምንለው መሸጋገሩ ልጆች በሁለቱ መሃል ላለው ዘለቄታዊ ጥምረት ትልቁ ቦታ እንደሚይዙ እንረዳለን ለዚህ ነው ልጆች ለዘለቄታዊ ጥምረት ወይም ለወላጆች ዘለቄታዊ ጥምረት ማህተም ወይም ማሰሪያ ናቸው የምንለው የተለያየ የዘርግንድ አንድ ላይ መጥቶ ለቀጣዩ ትውልድ መሰረት ስለሚጥሉ ነው ሶስተኛውን ነጥብ ደግሞ ስናይ ልጆች በእግዚአብሔር መለኮታዊ እቅድ ወደዚህ ዓለም የመጡ ሙሉ ሰው ናቸው መዝሙረ ዳዊት ዘጠኝ ቁጥር 15 እስከ 16 ላይ እንመልከት እኔ በስውር በተሰራው ጊዜ አካሌን በምድር ታች በተሰራ ጊዜ አጥንቶችም ከአንተ አልተሰወሩ ያልተሰራ አካሌን አይኖችህ አዩኝ በተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖር በመጻፍ ተጻፉ እያለ እዚህ ጋር ንጉስ ዳዊት እግዚአብሔር እንዴት አድርጎ ድንቅ አድርጎ በእቅዱ በአላማው እንዴት እንደፈጠረ እናያለን ስለዚህ ልጆችም በእግዚአብሔር መለኮታዊ አላማ በሱ እቅድ ሙሉ ሰው ሆነው እንደተፈጠሩ እንረዳለን ልጆች ወደዚህ ምድር በክስተት ወይም በዘፈቀድ የመጡ ሳይሆን እግዚአብሔር ከቀጣዩ ትውልድ ላይ ካለው ሁለንተናዊ አላማና እቅድ በራሱ ፍቃድ ያመጣቸው ሙሉ ሰው ናቸው ኤርሚያስ ምራፍ አንድ ቁጥር 4 እስከ 5 ላይ እኔ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ በሆድ ሳልሰራ አውቄሃለሁ ከማህፀንም ሳትወጣ ቀድሽሃለሁ እያለ እዚጋ እኛ ወላጆች ልጆች ከተወለዱ በኋላ ብናውቃቸው ፈጣሪ ግን በእናታቸው ማህፀን ከመፈጠራቸው በፊት አስቀድሞ ና በአላማ ወደዚህ ምድር ያመጣቸው ድንቅ ፍጡር እንደሆኑ ከዚህ ላይ መረዳት እንችላለን አራተኛው ነጥብ ልጆች ለወላጆች የተሰጡ አደራዎች ናቸው ለማስረጃ ያክል መዝሙረ ዳዊት መቶ ሀያ ሰባት ቁጥር ሶስት ላይ እነሆ ልጆች እግዚአብሔር ጽቶታዎች ናቸው የሆድን ፍሬ የእርሱ ዋጋ ነው እያለ መጽሐፍ ቅዱስ እንደሚናገረው እንግዲህ ወላጆች ልጆቻቸውን እንደ ቁሳዊ ሀብታቸው የሚመለከቷቸው እንዳሻቸው የሚያሳድጓቸው በዘፈቀድ የሚያኖሯቸው ሳይሆን ፈጣሪ በአደራ ያስረከባቸው የከበሩ ህያው ሀብቶቻቸው መሆናቸውን መገንዘብ ይኖርባቸዋል ወላጆች ይህን በመረዳት ሀላፊነታቸው ቢወጡ ፈጣሪ ለልጆቻቸው ወዳያላቸው ክብር እንዲገቡ ምክንያት ቢሆኑ እግዚአብሔር በልጆቻቸው እንዲከበሩ እንዲጦሩ እንዲያርፉ እንዲካሱ በልጆች የመደሰትን ጸጋ የሰጣቸው መሆኑን እንረዳለን ለዚህ እንደ ማስረጃ ብዬ ያቀረብኩላችሁ መጽሐፈ ምሳሌ ምዕራፍ ሰባት ቁጥር ስድስት ላይ እንደዚህ ይላል የሽማግሌዎች አክሊል የልጅ ልጆች ናቸው የልጆችም ክብር አባቶች ናቸው እያለ እዚ ጋር ወላጆች በሚገባ ልጆቻቸውን ከነሱ በሚጠበቀው ግዴታቸውን ተወጥተው እግዚአብሔር የላቸው አላማ ልጆቻቸውን ሲመሩ ወይም መንገድ እያሳዩ ሲያሳድጉ በልጆቻቸው መደሰት የሚችሉበትን ጸጋ እንደሰጣቸው እናያለን ይሄ ካልሆነ ግን በተቃራኒው በልጆቻችን የምንናደድ እድሜያቸው ሙሉ ወይም እኛ እስካለን ድረስ ልጆቻችንን እየረገምን የምንኖር እንሆናለን ምክንያቱም በአግባቡ አላሳደግናቸውም ስለሆነ በእነሱ የምናርፈው የምንጦረው ወይም የምንደሰትበት ምንም ምክንያት ስለማይኖር ማለት ነው ይህ እንዳይሆን እንግዲህ ወላጆች እግዚአብሔር ወዳየላቸው አላማ ልጆቻቸውን የመምራት መንገድ የማሳየት ና አላማቸውን እንዲያውቁ የማድረግ ግዴታ ይኖርባቸዋል አምስተኛ ልጆች የፍቅርና የትህትና ተምሳሌት ወይም ምሳሌ ናቸው በማቴዎስ ምዕራፍ 18 ቁጥር 3 እስከ 4 ድረስ እናያለን እውነት እውነት እላችኋለሁ ካልተመለሳችሁ እንደ ህፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም እያለ እዚ ጋ ልጆች ምን ያህል ትሁትና እንዲሁም ለፍ የፍቅር ልብ እንዳላቸው ከዚህ ልንረዳ ይገባናል ምንም እንኳን ልጆች በእግዚአብሔር ፈጣሪነት ምራቱ የጥንዶችን የፍቅር ውህድ መሰረት አድርጎ ወደዚህ አለም ያመጣቸው ቢሆኑም ግን የልጆች የልጆች የፍቅርና የትህትና ተምሳሌት ወይም ምሳሌነት ለወላጆች ለአሳዳጊዎች በምሳሌነት መነሳቱ እግዚአብሔር በልጆች ያለውን መለኮታዊ አላማ ከዚህ ላይ እንረዳለን ስለዚህ ልጆች ለእግዚአብሔር በጣም የሚመቹ ቅንና ትሑት መሆናቸው ከዚህ ላይ እናያለን ለዚህ ለልጆቻችን በጣም ትልቁን ቦታ ትልቁን ስፍራ ሰጥተን ልናሳድጋቸው ልንንከባከባቸው እንደሚገባ ከዚህ ላይ እንረዳለን ህብረተሰባችን እንደሚለው ስለልጆች ልጆች ዝቅ ያለ አመለካከት ወይም የወረደ አመለካከትን ይዘን መጓዝ አይኖርብንም ልጆቻችን የእኛ ተተኪ ወይም እኛን የሚተኩን ስለሆኑ ለልጆቻችን የምንሰጠው ስፍራ ለልጆቻችን የምናደርገውን ሁሉ በጥንቃቄ ማድረግ ይኖርብናል ሀገራቸውን የሚወዱ የሚያከብሩ ራሳቸውን ወላጆቻቸውን የሚያከብሩ ሆነው እንዲያድጉ ሀላፊነታችንን ብንወጣ መጀመሪያ ላይ እንዳልኩት አራተኛው ነጥብ ላይ በልጆቻችን የመካስ ወይም የመጦር እድልን እናገኛለን ያለበለዚያ ግን በልጆቻችን ስንናደድ እነሱን ስንረግም እድሜያችንን በሙሉ የምንኖርበት አጋጣሚ እንዳይፈጠር በጥንቃቄ ልናደርግ ይገባናል በመቀጠል ታዋቂ ሰዎች ስለ ልጆች ምን አሉ የሚለውን እኔ አንደኛ ለተተኪ ትውልድ ጥንቃቄ ካላደረግን የአሁኑ ሃይማኖታዊ እንቅስቃሴ የሚቆየው የሰው እድሜ ያክል ብቻ ነው ይላል ጆን ዊስሊ ጆን ዊስሊ እንግዲህ ስለ ልጆች ይህንን ካለ አንድ ሰው ተተኪ ትውልድን ወይም ለልጆችን ቦታ ሰጥቶ ካላሳደጋቸው ሰውዬ እድሜ ሄዶ ያሳዊ እችን ምድር ለቆ በሚሄድበት ጊዜ ሃይማኖታዊ እንቅስቃሴ እንዲሁም ሌሎች እንቅስቃሴዎች ባሉበት በዛ ሰው ላይ የሚያበቁ መሆኑን ቀጣይነት እንደማይኖራቸው እዚ ላይ ያስረዳናል ሁለተኛ ላይ ደግሞ ክሪሲስቶም የተናገረውን እኒ ከማናቸውም ቅርጽ አውጪና ሰአሊ ይልቅ የህፃናትን ነፍስ የመቅረስ ክህሎት ያለው ሰው ይበልጥብናል እያለ የእነሱ እነሱ የመቅረጽ ክህሎት ያለው ሰው ከምንም ነገር በላይ እንደሚበልጥ ይናገራሉ እንግዲህ እነኚህ ታዋቂ ሰዎች ይህንን ካሉ እኛ ስለ ልጆች ያለን አመለካከት ምን ይመስላል ከዚህ በፊት ስለ ልጆቻችሁ የነበራችሁ አመለካከት እንዲሁም ይህን ትምህርት ከተማራችሁ በኋላ ምን እንደተረዳችሁ ምን እንደተማራችሁ ከዚህ ቪዲዮ አስተያየት መስጫው ላይ ጻፉልኝ ፕሮግራሜን ከወደዳችሁ ወይም ቪዲዮን ከወደዳችሁ ላይክ ሼር ማድረግ እንዳትረሱ ለዚህ ቻናል አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ የደውል ምልክቷን ተጭናችሁ አዲስ ቪዲዮ በምለቅበት ጊዜ እንዲደርሳችሁ ማለት ነው በቀጣይ ሳምንት በሌላ ቪዲዮ እስከምን ገናኝ መልካም ሳምንት